من أراكم جراؤن؟ إيه جون الدزي أراكمون أي تشوت عليه؟ بسرعة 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 أي سكال؟ بنظرت كتاب يسوس ان قاتل منفس اركوس منفس اوت زاغاكم ما نو اسمه درسا كيف هاجر متا باكو كباكو ها كما غمت تسمتا بيچايتي متا بيچاني متاو ها ستمتا اجي اندي نبره اندي نبره اندي ايه ودزي ودزي زور اجي استي انديت نبره اجي قط يال نبره اندي نبره اون اندي يارغو استي امبي يالا ايزو انديت امبي يالا نغري يونا سوندي اقانا ليردا مالك انت قط اندي ارغلي موكرلي موچالو ايزو يول ايينين ماني الكاي سم دريسا دريسا اريسا اوكي ايينين ايزو سمعي انت متسرعوا نقروا الله يساكن من بعدونه من فات بتشار بزوس روش محاكل عيها اللو قلنا من ميهون نقري لملات من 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 كنابل كنابل ريسا سيندى من بلا بس تبسو النت انتزيار قلنا قطلة معرق مكر سيندى نبرو ستي من بلال على فتان ملا ملسو يهون با أغانت سكيت اندايرو راتشو سيفلق سكيت ما انداتونو ميارغ أغانت يغبا سيغبا غن مغلج عالو اندادو منفس اج لين ميكمتو اج يبركات ويم دمو بركات مسبسبيا منغدنو اج سو ميسراو بجو سلوهولو اج مقبيا እጁን እንደዚህ ያረጋው ማለት መንፈስ ዓለም ላይ ምንም ነገር አይሆንለትም ማለት አሁን መንፈሱን ከሱ ላይ አስወጥተናል እዚህ እጅ ላይ ግን አሁንም አለ አዎ እንደዚህ የሆነ ሰው بفتصوم ما بارك عليك 10 مليون بسطوت ب 3 تور است ييت اندغباني انجا اني من اندون علاق ميلال منفس راسو غنزب ميبلا منفسا بزوچاچو اندزي يالباچو بزوچاچو من اندميبلا اتاقوتم كجاچو لا يتسبر يهون امين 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 بلوا امين كجاچو لا يتمتا يهون امين بايسوس كريستوسم اجاچو زاري يتفتى يهون امين امين لققوا هيدا هاليلويا هي از فري تنس ستي ياو لقيتها ليسوس كريستوس Oh yeah, oh yeah, oh yeah,
ዘመኔ ሙሉ የታሰረ እጆች ተፈቷል። አመስግኑልኝ፣ አመስግኑልኝ። ሃሌሉያ! ክብር ለጌታ ለኢየሱስ ይሁን። አሜን፣ አሜን። ኬት ላይ መጣው ባኮ። እስቲ ባኮ ላይ እንዴት ነበር የምትኖረው? ምን እየሰራ ነበር የምትኖረው? እኔ ተማሪ ነበርኩ። ቤተሰቦች በጣም ዝቅተኛ ኑሮ ስለምኖሩ የሆነ ቦታ ላይ ጠፍቼ ቤት ሰራሁላቸው። እሱ እነሱ ያስተዳደርኩ። ሲከብድብኝ ደግሞ ወደዚህ መጥቼ ፋብሪካ ሰርቼ፣ እናቴ አልጋ ቁራኛ ናት፣ እጇ እንደዚህ ነው፣ ታማሚ ናት። እናቴ ታማሚ ናት። እጇ ልክ እንዳንተ ያው እንደዚህ እንደ አትበላም፣ አትነሳም። በእናቱ ላይ ያለ መንፈስ ነው። አያችሁ? እሱ ነው። እሺ፣ አትበላም፣ አጠጣም፣ አትበላም፣ አጠጣም። ከዛ አንተ ጠፍተህ ወደዚህ መጣ። እነሱ ለመርዳት እሷን ለማሳመን ብዙ ቦታ ወስጃለሁ፣ አልቻልኩ። እየሰራሁ እየሰራሁ ምንም ነገር ምንም የለም፣ ማዳንም አልቻልኩ። አይዞም፣ ስማኝ ወንድሜ፣ አሁን እናት እዛ ነች ያለችው? ታኝታለች። አዋት እነሱ ከዚህ ሩቅ ነው በጣም እ ሩቅ ነው አይሩቅም። የት ነው አገሩ? ካምቦ ቀጥሎ ነው ያለ። ካምቦ ቀጥሎ? ካምቦ ቀጥሎ። ኦኬ። እኔ አሁን እዛው ባለችበት ይሄ ተመሳሳይ መንፈስ ነው። ስለዚህ አንተ እዚህ ተፈተ ከሆነ እዛ ባኮ ላይ እዛው እንደተኛች። አሜን፣ አሜን። ዲስታንስ ኢዝ ናት ኤ ባሪየር። ርቀት ለመንፈሳዊ ዓለም ችግር አይደለም። አሜን። አባት ወይ ማ አርዲና ቮሺያ ክላ ፕራካፓዲያ ኢየሱስ ክርስቶስ ጌታ ነው። አሜን። እቺን ሴት አሜን፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። በኢየሱስ ክርስቶስ ስም ይሄ ወንድም እንደተፈታ በአሁን ሰዓት ከዘር ማንዘር የመጣ አሜን፣ እጇን የያዘ አሜን፣ ልቀቃትና ሂዳ ሆን። አሜን፣ አሜን። አባ አሜን፣ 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 አሜን። በኢየሱስ ክርስቶስ ስም ሂዳ ሆን። አሜን። በኢየሱስ ክርስቶስ ስም ሂዳ ሁን። አሜን። በኢየሱስ ክርስቶስ ስም ሂዳ ሁን። አሜን። ከላይዋ ላይ ተነሳ ሁን። አሜን። በኢየሱስ ስም ተነሳ ሁን። አሜን። መንፈሱን እያየው ነው። እጆቻችሁን አንሱ። አሜን። እየለቀቀ ነው። አሜን። እየለቀቀ ነው። አሜን። እየለቀቀ ነው። አሜን። አሜን። እየለቀቀ ነው። አሜን። አንድ ሰው ጮሆ እየለቀቀ ነው ይበል። እየለቀቀ ነው። ወንድሜ ባኮ ይተፉ ይተፋ ምን ነው? አባቷ ነው። የማ አባት? የእናቴ አባት። እሷ ደግሞ ከእናቷ ዘር በኩል ነው የመርገም ያዛት። ውጣ አሁን። አንድ ሰው በዘር ማንዘር የተቀበለው የጨለማ መንፈስ ዛሬ መታ። አሜን፣ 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 አሜን። በአሁን ሰዓት መኝታዋ የተኛችበት ቦታ ላይ እሳት ሆኗል። አሁን አሜን። እጇ ላይ ያለ ኤሌክትሪክ እንደሚይዝ የእግዚአብሔር እሳት መጣ። አሁን አሜን። ብዙ ቦታ ወስዷታል። የእግዚአብሔር እሳት እጇን ለቀቀው። አሁን ፈታው። አሁን አሜን፣ አሜን። እንኳን ደስ አለ ለጌታ ለኢየሱስ ክርስቶስ። ክብር ስጥ። አሜን ትላለህ? አሜን ትላለህ? ማነው ስም አንተ? ደረሳ። ክብር ለኢየሱስ ይሁን። አሜን። ምን ማለት ነው እሱ ማለት? ወደ አማርኛ መፈታት ይችላል? ስምህ ተሬሳ ነው በአማርኛ? ተሬሳ? አዎ፣ ተሬሳ እንደ ረሳ ማለት ነው። ፍቻለሁ እንዴ? ፍቺው እንትን ማለት ባጩ። ባጩ? ባጩ ማን ነው? እናቴ ናት። እ? እናቴ ናት። ባጩ፣ ባጩ። ያዘኝ እጄን። ና ዝጋል። ና ያዝዛ። እንደዚህ የት ነበር አገሩ? ባኮ። ባኮ ባጩ በል። ባጩ
እኔ እንደተፈታው እኔ እንደተፈታው አሁን አሁን አንቺ ተፈተሻል አንቺ ተፈተሻል የእግዚአብሔር ሰዓት የእግዚአብሔር ሰዓት እቤታችን እቤታችን ገባ ገባ لكوين مولا بامرو كفرو مغدي ماغدا ادرغلني راينا دونا شلكوين مولا بامرو كفرو مغدي ماغدا يسوع كيتانو اسون اناتون የፈታ ጌታ የኛ ጌታ ነው አሜን ይሄንን ወንጌል እንነግራቸዋለን ኢየሱስ እንዲህ ነው ይፈታል ያድናል የናንተ ለቅሶ ያየ አብሮ ያለቅስም የናንተን ጮህት ያየ አብሮ አይጮህም የናንተን ስቃይ ያየ ምን ላረግ ነው ምን ላረግ ይችላል ብሎ አብሮ አይጨነቅም የተጨነቁትን ግን ይፈታል አሜን የታሰሩት ግን ይፈታሉ አሜን የታመሙ ግን ይፈወሳሉ አሜን የኛ ወንጌል የኃይል ወንጌል ነው ተቀበሉ ይሄንን ወንጌል አሜን በኢየሱስ ስም እንነግራቸዋለን በኢየሱስ ክርስቶስ እመኑና ዳኑ አሜን እንልታ ለጌታ ለኢየሱስ ክርስቶስ ስጡ አሹ በሉ አሹ ሆነ በሉ ሆነ ደስ ይያሬድ ደስ ይበል መስክርነት ይዘት መጣል በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።